የሚስለው ስዕል ሲያማምር፣ ጽሁፉ ሲያማምር የፍቅር ደብዳቤ የሚጽፍልኝ ማለት ነው። በመዳም ራሱ ደስ ፈሪዳ ወይኔ ጉዴ ፈላ እንድሞት ነው እንዴ ላከችኝ ብዬ በጣም የመጨረሻ ተሳቅቄ ማለት ነው። ሁሌ በየሶስት ወሩ ዶሃ የሚባል ሀገር እየሄድኩኝ እመጣለሁ። ከልጃ ፈሪዳ ዩር ሃስባንድ ኢዝ ካሚንግ። ሰላም አላችሁ፣ እንዴት ናችሁ ጓደኞቼ እህቶቼ? እየበረታችሁ ነው? ስራ አሪፍ ነው? እሺ፣ ዛሬ ደግሞ ኢቃማ ከመውጣቱ በፊት እዛ እንደነገርኳቸው መዳም የወሰደችኝ በሶስት ወር ቢዛ ነበረ እና ኢቃማ ከመውጣቱ በፊት ያጋጠመኝን ነገር ነው የምነግራችሁ። እኔ ወደ ቤቴ ስገባ በደስታ ሞላለሁ። ኑ ቤቴን ላሳያችሁ። ሁሌም አዲስ ነገር፣ ሙሉ የቤት እቃ ሁሉም አለ። ኑ ቤታችሁን እንደምታስቡት እናሳምረው። ሶሊና ሆም ሾፒንግ ሴንተር። እንደምታውቁት እዛ ሀገር በሰራተኝነትና በቢዝነስ የሚባል አወሳሰድ አለ እና እኔን የወሰደችኝ በሶስት ወር ቢዛ ነበረ። ልክ እንደ ነገ ሶስት ወር ሊሞላኝ ሲል መታ መዳም፣ ተዘጋጂ ነገ አጭር በረራ ታደርጊያለሽ አለችኝ። እኔ ደግሞ ቀልዷን መስሎኝ እየሳኩኝ ታዲያ በኢትዮጵያ ቢሆንልኝ አይሻልም ዘና ብዬ መጣለው ወዛው አልኳት። ከዛ አደለም ፈሪዳ፣ እኔ ቀልዴን አደለም፣ ቢዛሽ ለመታደስ እንደገና ለሶስት ወር ለመታደስ ዶሃ የምትባል ቅርብ ሀገር አለች ከዱባይ፣ እዛ ትሄጂና በሄድሽበት ፕሌን ወርደሽ ብቻ ለአንድ ሰዓት ቆሚና ተመልሰሽ በመጣሽበት ፕሌን ትመለሻለሽ አለችኝ። በጣም ደነገጥኩ። ከዛ ምንም ችግር የለውም ኤርፖርት ማደርስሽ ራሴ ነኝ፣ ከዛ በኋላ ፓስፖርትሽን ታስመቻለሽ፣ ትሳፈሪያለሽ፣ ሄደሽ እንትን ትያለሽ አለችኝ። እሺ አልኩኝ። በጠዋት ቀሰቀሰችኝ፣ ለባበስኩኝ፣ ይዛኝ ሄደችና ኤርፖርት ፓስፖርቴን ሰጣኝ፣ አስመትቼ ገባው። እንደኔ ማዕት በእንደዚህ የመጡ እንደዚህ ሄደው ይመጣሉ ማለት ነው። ከዛ በረን በቃ አገሩ ራሱ የሆነ ሀገር ነው። ብርዱ አገሩ ኤርፖርቱ ራሱ ሲያስፈራ የእንደዚህ የማፊያ ምናምን እንትን ምናምን አለ አይደለ? እሱን ነው የሚመስል ገብርኤልን እንዴት እንደሚያንቀጠቀጥ። ከዛ አንድ ሰዓት ሙሉ እዛ የምታየው ነገር ጠቅላላ የሚያሸብር ነገር ነው። ወንዶቹ ደግሞ ናይጀሮች ሌባ፣ ባንክ፣ ወርቅ ቤት ምናምን የሚዘራርፉ እነሱ ናቸው። በሶስት ወር ቪዛ የሚመጡት እነሱ ናቸው። እነሱ ሲያስፈሩ የምታርፍበት ሲያስፈራ ምኑ ኧረ በስመ አብ። እዛው ግቢው ጠርመስመስ እንትን ያለ ምን ያለ የተመታ ነው ብታይ፣ እንትኑ አሮጌ ነገር ያለው ጦርነት በፊት ይኑር ምን ይኑር እኔ አላውቅም። ከዛ እዛ ትቆማለህ። ልክ አንድ ሰዓት ሲሆን ፕሌኑ እንዲዞሮ ይመጣል። ግባ ትባላለን፣ እንገባለን። ከዛ ተመልሰን እንሄዳለን። በቃ እኮ ሄደው ወረዱ መጡ። እኔ ብሩ ራሱ በጣም ነው የሚገርመኝ። ትኬት የምትቆርጥበት በየሶስት ወሩ ስንት ቃማ ያወጣል። እዛው ቆመን አውሮፕላኑ እንደዚህ እኛ ታቆመ በኋላ እንደገና ተመልሶ ዞሮ መጣ። ከዛ ግቡ ተባልንና ድጋሚ ገባል። ጫነን ወደ ዱባይ ዞን መጣ እና በጣም ነበር የሚያስፈራው። አየሩ እንዳለ ጭጋግ ነበረ። በዛ ላይ አውሮፕላኑ አሮጌ ነው። የመጨረሻ ነፍሴ እዚህ ጋር ልትደርስ ወይኔ ጉዴ ፈላ እንድሞት ነው እንዴ ላከችኝ ብዬ በጣም የመጨረሻ ተሳቅቄ ማለት ነው። ከዛ ዱባይ ኤርፖርት ስንደርስ እሷ ጠበቀችኝ፣ ይዛኝ ሄደች እና መዳም ቆይ ለምንድን እንደዚህ የምታደርጊው ስላት፣ ኢቃማ እስኪወጣልሽ ድረስ ግዴታ በየሶስት ወሩ እንደዚህ ነው የምትሄጂው እና በየሶስት ወሩ ይታደሳል፣ አለበለዛ ኢቃማ ስለሌለሽ ካልታደሰ ዛሬውኑ ወደ ሀገርሽ ነው ፖሊስ ይዞ እንትን የሚልሽ አለችኝ። ሁሉም ናቸው በብዛት እዛ ኢትዮጵያኖች ምኖችም አይነበር ማለት ነው። በእንደዚህ አይነት ቪዛ ሄዱ ግዴታ እዛ ሄደው የሚመጡ እና እኔ እንደዚህ ስላት አቋሜን አየች እና ከዛ በቃ እሺ ዲፕሎማሽን ከኢትዮጵያ አስልኪ አወጣልሻለሁ አለችኝ። አስላኩኝ ፕሮሰስ ጀምራ ምን ብላ እሱን እንደገና ደግሞ የመመርመሪያ የኢንሹራንስ እንደገና ደግሞ የጤና መታወቂያ አንድ ላይ ሁሉንም አወጣችልኝ ማለት ነው። ከዛ በኋላ አውጥታልኝ ኢቃማዬን። ያው በስነ ስርዓት እኔ እሷ ጋር ነው የሚቀመጠው፣ ባልይዘውም በትክክለኛ የመኖሪያ ፍቃድ ነበር የምኖረው ማለት ነው። አሁን እሷ እንዲህ የምታደርገው የነበረው ለምንድን ነው? እንደዚህ በሶስት ወር ቪዛ መጡ ህጋዊ አይደሉም እዛ ሀገር። ያው እሷ ከባለስልጣኖች ስለምትግባባ የሆነ በቢዝነስ ስለምትገናኝ ነው እንጂ በፍጹም ይሄ የሶስት ወር ቪዛ ለነጋዴዎች ለቱሪስቶች ለምናምን ነው እንጂ እንደዚህ እዛ ሀገር ኖሮ ለሚሰራ ህጋዊ ወረቀት አይደለም። ለዚህም ነው እንደዚህ የሚያደርጉት። አሁን ይሄ ዱሃ ሄዳ ልካኝ የምመጣው ማለት ሌላ ሀገር ሄጄ ተመልሼ በአዲስ ቪዛ ገባው ተብሎ እንዲታመን ነው ማለት ነው። ይሄ ራሱ አንድ ወንጀል ነው፣ ማጭበርበር ነው። ስለዚህ በዚህ ራሱ አሁን በመሀል ላይ ብያዝ እኔ ነኝ እንትን የምለው ማለት ነው።
ምክንያቱም ለምን እንተናት ያትም ተብሎ ትክክለኛ መኖሪያ ምንም ነገር ስለሌለ ያለ ምንም ነገር እዛ ጋር በተያዝኩበት ነበር ወደ ሀገር የሚላከው ወይ ወደ ስርቤት መከተተው ስትሄዱ ራስ ከዚ በምን አይነት ቪዛ እንደምትሄዱ ከዚው ነው ቼክ ማድረግ ያለባችሁ ትክክለኛ ኮንትራክት ከሆነ በሁለት አመት ኮንትራክት ተፈርሞበት የመጣ ፔፐር በሰነ ስርዓት ሊኖራችሁ ይገባል የኮንትራክቱ ሊኖራችሁ ይገባል በትክክለኛ መንገድ ከሄዳችሁ ማለት ነው እንጂ ይሄ ባጭር ለሶስት ወር ቪዛ ምናምን የሚባለው በፍጹም እኔ አሁን ከዛ ከመጣው በኋላ ድጋሚ አንድ ጊዜ ተመልሼ ለመሄድ ሞክሬ ነበር ማለት ነው ሳይው የሶስት ወር ቪዛ ነው እና የሶስት ወር ቪዛ ለዛ ሀገር ላሉ ነጋዴዎች ነው እንጂ በፍጹም ለቤት ሰራተኛ አይደለም ይሄንን ነገር እንዳትሸወዱ ከዚህ የምትሄዱ ልጆች እንደገና ዛ ትራንዚት ያደረጋችሁ ዱሃ እንትን የምትሉ ልጆች ራሱ ተጠንቀቁ ነው በዚህ በጣም ነው እንትን ያልኩት የተሰቃየሁት ማለት ነው ዛ በየሶስት ወር በመመላለስ እና ስለ ቪዛ ይሄን ይመስላል እኔ ወደ ቤቴ እስከባ በደስታ ሞላለሁ ኑ ቤቴን ላሳያችሁ ሁሌም አዲስ ነገር ሙሉ የቤት እቃ ሁሉም አለ ነው ቤታችሁን እንደምታስቡት እናሳምረው ሶሊና Home Shopping Center. ቤተሰብ እንደገና ደግሞ እንቅልፍ ማረፍ መማር በጣም ዋናና የመጀመሪያ ታርጌቴ መማር ነበር። ምክንያቱም እዛ ሀገር በትምርት የመጡ እንዴት አይነት ኑሮ እንደሚኖሩ እንዴት አይነት ቦታ እንደሚሰሩ ስለማይ በጣም ነበር የሚያስቀናኝ። ወይኔ እግዚአብሔር እኔም እኮ በማር ኖሮ ወይም ደግሞ ወደፊት ራሱ ተመረይ እዚህ ሀገር በመጣ እንደዚህ አይነት ቦታ ላይ መገኘት ይችላል ነበር ላለው ሆስፒታሎች ሲሄድ ኤሚሬትስ ኤርፖርት ውስጥ ኢትዮጵያውያን ምርጥ ምርጥ ቦታ ሆነው ሳያቸው እንዴት ነው ደስ የሚለው እንደገና ኢትዮጵያውያን መንገድ ላይ ራሱ ሴቶች ምርጥ ምርጥ መኪና ይዘው ሳያቸው እንደገና ደግሞ ቤት እዛ ምን የመሰለ አፓርታማ ላይ ተከራይተው ራሳቸው አግብተው ወልደው ሰራይዘው ሲኖሩ ሳያቸው በቃ ሁሌ ወይኔ ማድረግ የነበረብኝ እኮ ተምሬ በመጣ ነበር እዚህ ሀገር እንደዚህ አይነት ስራ ነበር መስራት የነበረብኝ እያልኩኝ በቃ ያንን ነገር ሁሌ ነበር እንትን እምለው እምመኘው ማለት ነው እንዴ አንቸረ በቃሽ በእና ሄደሽ አታገቢም አትወልጂም እኔ እንኳን አሁን እጄ እኔ ላገባ ነው እኔ ልወልድ ነው በቃ ወሬያቸው ማግባት መውለድ ማግባት መውለድ ማግባት መውለድ እኔ በህይወቴ አስቤ ማላቀም በቃ ውስዋስ ገብርኤል ይፋን እኔ በቃ ዝም በጣም ነው የሚያጨናንቁ በጣም ማለት ነው እና እኔ ይሄ ነገር በጣም ነው የሚገርመኝ እኔ ሰው ነው ሴት ሁሉ ቆያውን ዘመን ይሰራላችሁ አላቁታችሁ እንዴ ታርፎፍ ያለሽ እንዴ ምን በቃ በቁም ነገር የሚያወሩ ለነገር ቁጭ ብለ አብረስ ተታወራችሁ የመጀመሪያ ያረሳቸው ይሄ ነው እቺ ነገርኩ ክርጉዝ ሱፐርማርኬት የተጠባው የተዋወቀው እሷ አሁን ብታይ እኮ መብራን ትርፋኝ እዛ ሀገር እልል ያለ ኑሮ ነው የምትኖረው አፓርታማው ራሱ በጣም ውድ አፓርታማ ነው ተከራይታ ከነባሏ ነው የምትኖረው ባልየው ሚስትየው ኢትዮጵያ ሰራተኛ ቀጥረው ነው የሚኖሩት ስታምር ሄለን ነው ስሟ በጣም ነው የምታምረው ልጅዋ እንደኔ ሰራተኛነት ሄደ ስንት አመት ሰርታ ነው እዛ ጠብሳው አግብታው እንትን የምትለው ማለት ነው እሱ ፖስት ቦታ ነው ተቀጥሮ ይሰራ የነበረው እና እሷን ከቤት ሰራተኛ አውጥቶ አግብቷት ነው ለእንደዚህ አይነት ኑሮ ማለት ነው እና አንድም እሷን ሳያት ሁሌ በቃ እኔ በጣም ነበር ደስ የሚለኝ ኢትዮጵያኖች ሰው ሀገር ላይ እንደዚህ አይነት ኑሮ እንደዚህ አይነት ቦታ ቤቷ ሲያምር የኔ መዳቤት እንደሷ ያምር እንጂ በጣም አሪፍ ነው እንደ ዱባይ ለነግድ የሚመጡ ራስ ነው እንዲጠብሱኝ ስንት ጊዜ ነበር የሚያሳድዱኝ ገብርኤልን ከኢትዮጵያ ለዱባይ ለነግድ የሚመጡ እዛ ስንት ቃ አንዱማ በቁም ስቅ ላይ ነበር የሚያሳየኝ ለመዳም ተናግሬ ሁለተኛ እዚህ ሀገር እንዳደርስ እንዳላደርገ የታይቶሽ እግዚአብሔር እና ከድጃም ሞል አይደለ ይጃቸው ማዝናናቸው እነሱ ደግሞ የዱባይ ነጋዴዎች ደግሞ ሞል አይደለ ቃ የሚገዙት እየመጡ እና ቡዬ ወርቅ ቤት ልብስ ምናምን የሚገዙት ሞሎች አይደለ የዛ አይቶኝ እዛ ታውቀው እኔ እንግዲህ ኢትዮጵያ ስታገኝ ደስ ይላል አይደል ወንድሚውን ሴት እዛ ሀገር ሆነ ኢትዮጵያ ስታይ ሰላም ትላለ እንደ ወንድምነት ቀርቦኝ ሰላም ብሎ የምብሉኝ በቃ እዚህ ስመጣ ጠይቅሻለሁ ስልክሽን ስጭኝ አለ ደስ ብሎኝ እኔ ደግሞ በቃ እንዴት እንደም ከዲጃ ፈሪዳ ዩ ራስ ማን ኢዝ ካሚንግ እግዚአብሔር ነው ሊሞት ኤሚሬት ነው የሚሰራው ኤሚሬት ነው የሚሰራው እና የነሱ ሰርቪስ እና ከዲጃና እና ትምህርት ቤት ላይ ደርስ ሄድ እዛ ጋር ነው የሚቆመው ወይኔ ደብዳቤዎቹን ባመጣቸው እግዚአብሔርን የት እንደሄዱ አጣቸው ይሻቸው መጥቼ ነበረ የሚስለው ስዕል ሲያማምር ጽሁፉ ሲያማምር የፍቅር ደብዳቤ የሚጽፍልኝ ማለት ነው በመዳም ራሱ ደስ ፈሪዳ አንድ ቀን መናፈሻ ትልቅ ፓርኪንግ ሰራለሁ መናፈሻ ያለው ማለት ነው እነ ከድጃን እዚህ ዱቅ ብያ ከየት መጣ ተርመቱ ጓላይ መጥቶ ኪሲንግ ኪሲንግ ነው ሳመኛ ቻም
ከዛው ልጅባ እናታ ፈሪ ብለት ባማርኛ አይሰፋኝም እኮ እናታ ፈሪ ብለት ጠናሻ ውሻ ምን መስሎ ፕሊዝ አይ ላቭ ዩ ዋይ ዶንት ዩ አንደርስታንድ ፕሊዝ ማማ ረጭም ነው ጋንቅ ነው ሲያስፈራብ ታይ ገብሪኤልና ምንኖርበት ህንጻ ከኛ እንደዚህ ሶስት ህንጻ ይደ አራተኛው የሱ ህንጻ ነው አሊ በቃ ታይ ሲወደው ያጫውተዋል ምን ይለዋል ምን ይለዋል ከዛ ለመዳም ራሱ ማማ ፈየፈሪዳ ሀስባት ደስ እንደዚህ ብሎ ይነግራታል የሚሰራው ደግሞ ኤምሬትስ ነው እንተናቸው ሰርቪሳቸው እዛ ጋር ነው የሚቆመው ሱፐርማርኬት አጠገባችን አለ እንደዚህ ከታች ማለት ነው አይስክሬም ይገዛልናል እነከድጃንማ ማይገዛላቸው ነገር አሊ ሲወደው ፈሪዳ ይስፋ ይራስ ማንስ ካም ይገነና ላይ ሁና ጠምጠም አጫውቶት ምን ብሎት በቃ ብታይ እግዚአብሔርና ከዛ እንደውም ስልክ አሪ ሮጦ ካነሳ የኔ ስልክ ያነሳል ሲያነሳ ማማ አለች ይሏል ያለች ብላ ፈሪዳ መዳም ደግሞ እኔ ሊየውና ለተዋቀውና እኔ ልሻጭ አልፈልግም እኔ አላማይ እንዳትስቲ ኃላፊነት አለብኝ እኔ ልጆቼ ማሳደግ ኃላፊነት አለብኝ እኔ እዚህ ሀገር ባለኩ ማለት ልጆቹ አይማሩም ያባቴ ያደራለብኝ ስለዚህ መዳም እኔ እንደዚህ ነገር አልፈልግም ጣም ነበር የሚያበሳጨኝ በኢየሱስ ቂጥሽ ይለኛል እግርሽ ይለኛል እኔ እኮ ረጅም ቀሚስ እኮ ነው የምለብሰው ግዛ በምን በምን እንደሚያው ራሱ ይስለኛል መጣቁ በኢየሱስ መዳም ፈሪዳ ይው ራሱን እኮ ነው ቁጭ ያረጋግጥ እሷ ደስ ሲላ ብታይ እግዚአብሔርን የሱን ድብዳቤ ማንበብ እኔ ደግሞ እንድቀየር ስለማልፈልግ ብዙ ማላቀበልና በግድ ስለሚሰጠኝ ይቀበለውና መጣና ቁጭ ዛረቀው ከዛ ዛሬ ዘጠሽን ግረጃ አጣራቅማ መጨረሻ ላይ ይዞ መጥቼ የት እንደሄደ እናንተ እንዳታዩብኝ ማንም እንዳያው ደብቀው የት እንደሄደ ጠፋ እና እናንተ ለሄዳችሁበት አላማ ስራችሁን አሳክታችሁ እንድትመጡ ከነገርኳችሁ ነገር ተመራችሁ አንድ እና አንድ በርትታችሁ ሰርታችሁ ለስራችሁ ፎከስ ሰጣችሁ ስራችሁን ሰርታችሁ በስነ ስርዓት ሀገራችሁ ተመለሳችሁ ላሰባችሁበት አላማ እንድትበቁ ይያልኩኝ የዛሬ ዝግጅቴን በዚያ በቃለሁ ሰላም ወዱ እኔ ወደ ቤቴ ስገባ በደስታ ሞላለሁ ኑ ቤቴን ላሳያችሁ አዳባባይ የሚባል ሶፋችን እንግዲህ ይሄንን ይመስላል በጣም ትልቅና ለትላልቅ ቤቶች መሆን የሚችል ቆንጆ ሶፋ ነው ይሄ ደግሞ ኤል ሼፕ ሶፋችን ነው ስራን ከልብ ነው ሐሴትን አምጥቶ ወዳጅ እንዲያፈራ እይታን ማርቀቅ ነው ዘመን ላይ ለመንገስ በደስታ ቆይታ ከነበረድ የተሰሩ ከእንጨት የተሰሩ ከመስታወት የተሰሩ የተለያዩ የምግብ ጠረጴዛዎች በምትፈልጉት ሳይዝ በምትፈልጉት ዋጋ ከለር መጠን ሁሉም ሙሉ ነው የምትፈልጓቸው አይነት ብርጭቆዎች የመመገቢያ ሳህኖች መጥበሻዎች ማንኪያዎች ቢላዎች ኦቨኖች የሻይ ማንቆርቆሪያዎች ሁሉም አለኑ ቤታችሁን እንደምታስቡት እናሳምረው ሶሊና ሆም ሾፒንግ ሴንተር